እዚህ ከኮሮም ኳስ ሜዳው ጋ ነው በመጀመሪያ ተፈወሰ አባቴ ጀርባው ላይ ያብጥ ነበር ምን እንደሆነ ዘይት አምጥቼ አንተ ጸለይልኝ ሄጂ አባቴ ጀርባ ላይ ቀባውኝና አባቴ ከጂቪ በሽታ ዳነ ሌላኛው ደግሞ ወንድሜ አስም በሽታ ነበረበት ከሱ ወደ እኔ ተተላለፈና አንተ የሰጠኸኝን ዘይት ሁለታችንም ጭንቅላል አደረኩኝና ተፈወስን እስራኤል እንደምትጸልይልኝ የምፈልገው ነገር አለ። ምን ነበር? አንተን ዘማሪ መሆን ፈልጋለሁ። Hallelujah. አንተ ምትለው ጉዳይ አለ? አዎ። ምን አለ? ምንም የለም። No no. በቃ አንተ ነብይ ነው የምትሆነው? አንቺ ዘማሪ ትሆኛለሽ። አሜን። ኢየሱስ ጌታ ነው። እንርታ ጨብጨባችሁስ? ስሜ ያው አማኑኤል ባረሙ ይባላለሁ። ከዚህ ከአዋሳ ነው የመጣሁት። ባለፈው ሳሙኑ ነውና ወንድሜ ሳምባ በጣም ታሞ ሞቷል ተብሎ ተደወለልኝ። ከዛ በቃ ከምሽቱ 8 ሰዓት ነው ደንግጬ ስልኩን ሳንሳ በቃ ልጁ ሊያርፍ ነው ጸልይ እስቲ እንደምንም አሉኝ። ጸለውኩ እንዳቅሜ ልጁ ምንም አልተሻለውም ትንፋሽም የለውም ጸጥ ብሏል። ከዛ በኋላ እንደገና ሐኪም ቤት ጠዋት ወሰዱ። ሐኪሙ ሳምባ በሽታና ይሄ ሊፕ ኬዝ ነው አለ። ከዛ እንደገና ክኒን ምናምን ሰጥቶ ወደ ቤት ሸኙት። እንደገና እኔ ጋስታውስ ከዛው እየሮጥኩ መጣው። አዋሪው ወንድሜ እኮ ሊሞት ነው አልኩኝ። በቃ በጣም አዝኜ መጣውና ህፃን ነው በጣም ወደው ነበር ትንሹ ነው እና ሊሞት ነው አልኩት። ከዛ ማ ያንተ ወንድም አለ። አዎ አይሞትም ዝም በል አለኝ። በቃ እቺ ብቻ አለኝ። ከዛ ህፃኑ ወዲያው እንደዛ እንዳለው ተፈወሰ። ተደውሎ ልጁ ተሻለ አለው ወዲያው እንሱ እንዳለው። ከዚህ በላይ ልልታ ያለው ሰው ጭብጨባ። እና እንደገና ደግሞ እናቴ በጣም ይወዳት ነበረ። አራት አመት ሙሉ ደም ይፈሳታል። እኔም በጣም እንዳትሞት በጣም ይጸልይላት ነበረ። ከዛ ሐዋርያው ቃል አወጣ። አሁን ደግሞ እግዚአብሔር ረቷት ነጻ ወጣለች። ቀጥሎ እግዚአብሔር ከብዙ ነው እኔን የታደገኝ። ብዙ ነገር አልፌ መጥቻለሁ። 2012 ዘጠነኛ ወር ላይ እኔ ራሴ ድንገት ከአገልግሎት ተመልሼ ኦፕራሶን ሆንኩ። በማላቀው ሁኔታ ትርፋንጀት ተብዬ ኦፕራሶን ሆኜ ወደ ሐኪም ቤት በጣም ኦቨር ሆኖብኝ ሊገለኝ ሲያፋጥነኝ እናቴ አጠገበ ነበረች። የኔ እሷም ታማ ነበረች። ወዲያው ደም መፍሰስ ጀመረ። እሷም እኔም ልንመረመር ሐኪም ቤት ሄደን እሷ አንተ ካልሄር ከኔ አለድ ማለች። እኔም ግድ እርኩትነት ስመረምር ወዲያው ፍራሶን ካልሆንክ አሉኝ። ካልሆንክ ቲሞታል ስሉኝ ህርኩትና ተመረመርኩ። ስመረምር አሁንኑ ፍራሶን ሆነ ያንተ ከባድ ነው እንኳን መጣሉ። ያው ጌታ አንተ ታቃለ ከሞትኩ ይሞታል ወደ አንተ ይሄዳል አልኩት። ኦፕራሶን ወዲያው ሆንኩኝ። እንደገና ሳምንት ሳይሞላ ሆዴ አበጠኝ። ፈሳሽ ማውጫ ያጣና ሲያብጠኝ ግራስ ገበኝ። እንደገና አክም ቤት ሄድኩኝ። ሁለተኛ ጊዜ ኦፕራሶን ያርጉኝ። እንደገናም ደግሞ ወደ ቤት መጡ። አሁንም ከመጣው በኋላ ሶስተኛ ጊዜ ሆዴ አበጠኝ ፈሳሽ ማውጫ ያጣ ሲያብጠኝ
አሁንማ ማሞቴ ነው ቁርጠን ቆርጬ መጣው ጋስታውስ ገባው ግድ ማለት እንደምንም ሆኘ ጋስታውስ መጣው ከመጣው ሐዋርያው እኔን ያን ሰዓት አቀኝም ከዛ ወዲህ ነው እኔ እዚህ ቤት የተዋወቅኩትና ከዛ እንደዚህ ክላስ የሱ ክላስ እየገባው ስሜ አማኑኤል ነው አለ አቀኝም በእውነት ከዛ አው አማኑኤል ነው ላንተና ለእናቲ የመጣውን ሞት እግዚአብሔር ቀይሯል አለ ኢየሱስ ከዚህ በላይ እልልታ ያለው ጭብጨባስ ለጌታ ክብር ከዛ ቀጥሎ ላንተና ለእናቲ የመጣውን ሞት እግዚአብሔር ሽሯል አለና ብዙ ነገር ነው ያው የተናገረኝ እግዚአብሔር ብዙ ነገር ነው በህይወቴ እየሰራልኝ